ዩክሬን ውስጥ የሚገኙ አፍሪካውያን ደህንነታቸው ሊጠበቅ ወደሚችሉ ሀገሮች እንዳልፉ በዩክሬን ድንበር በር በኩል የመታገዳቸው ነገር በጥልቅ እየረበሻቸው መሆኑን የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋል ፕሬዝዳንት ማኪ ሳልና የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ገለጹ። ሁለቱ ሊቃነ መንበር ማምሻውን በጋራ ባወጡት መግለጫ በግጭት ጊዜ ሁሉም ሰው ዓለም አቀፍ ድንበሮችን የማቋረጥ መብት እንዳለው አስተውሰው አሁንም በዩክሬን ግጭት ውስጥ ያሉ ሰዎች ሁሉ ዜግነታቸውና ዘራቸው ግምት ውስጥ ሳይገባ የዚህ መብት ተገልጋይ መሆን እንዳለባቸው አሳስበዋል። አፍሪካውያን ተቀባይነት በሌላቸውና ከሌሎች ጋር ተመሳሳይ ባልሆነ ሁኔታ መያዛቸውን የሚገልጹ ሪፖርቶች አስደንጋጭ ዘረኛና ዓለም አቀፍ ህግን የሚጥስ አድራጎት መሆኑን የአፍሪካ ህብረት ከፍተኛ ባለስልጣናት ተጠቁመው ሁሉም ሀገሮች ዓለም አቀፍ ህጎችን እንዲያከብሩና ዘርን ግምት ውስጥ ሳያስገቡ ከጦርነት ለሚሸሹ ሁሉ ተመሳሳይ ርህራሄና ድጋፍ እንዲያደርጉ ጥሪ አስተላልፈዋል። አጎራባች ሀገሮች ውስጥ ያሉ የአፍሪካ ህብረት አባል መንግስታት ኤምባሲዎች ከዩክሬን ጦርነት እየሸሹ ድንበር ለማቋረጥ የሚሞክሩ አፍሪካዊ ዜጎችና ቤተሰቦቻቸውን ለመቀበልና አቅጣጫ ለማመላከት እያደረጉ ያሉትን ጥረት ሁለቱ የአፍሪካ ህብረት ሊቃነ መንበር አድንቀዋል። በሌላ በኩል ዩክሬን ውስጥ ታክስ አሁንኑ እንዲቆምና የሩሲያ ኃይሎች በሙሉ ከሀገሪቱ እንዲወጡ ከሩሲያ ጋር ለመደራደር ዛሬ የሄዱ መልእክተኞቿ ጠይቀዋል። የአውሮፓ ህብረት ሀገራቸውን በአስቸኳይ በአባልነት እንዲቀበላት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጠይቀዋል። ዓለም አቀፉ ማህበረሰብ የዲፕሎማሲና ዘርፈ ብዙ ማዕቀቦችን ሩሲያ ላይ መጣሉን ቀጥሏል። ከዩክሬን ጦርነቱን እየሸሸ የሚወጣው ሰው ቁጥር ከግማሽ ሚሊዮን ማለፉን የተባበሩት መንግስታት ድርጅት አስታውቋል። ከዩክሬን የትምህርት ሚኒስቴር በተገኘ መረጃ መሰረት በጥቅሉ 16000 ተማሪዎች ካሏቸው 10 ዋና ዋና የሚባሉ የአፍሪካ ሀገሮች መካከል ሞሮኮ፣ ናይጄሪያና ግብጽ ትልቆቹ ናቸው። ናይጄሪያውያኑ ተማሪዎች አዶኒስ አዮ አውላቢና ጄሲካ የሃርኪቭ ከተማ ነዋሪዎች ናቸው። ጄሲካ ከከተማይቱ ከወጡት መሃል ነች። We could see the bomb in the tree where it exploded right near ቤት ያጠገብ ያለ ዛፍ ላይ ቦምብ ሲፈነዳ ያየሁና ወዲያው ወጣው። የዛን ለት ባልወጣ ኖሮ በጣም ቸገር ነበር። አሁን ሰው ለመሸሽ ሲሞክር ትራንስፖርት የለም። ከልቪቭ ከተማ ዩዝሆራድ ለመድረስ ታክሲ $700 ይጠይቃል። በጣም ተወዷል። አዶኒስ እዚያው ሃርኪቭ ውስጥ በችግር ላይ እንዳለ ይናገራል። Because most people have left the city. And if you're quite there alone, it's going to be hard to communicate with people and also getting አብዛኛው ሰው ከተማይቱ ለቆ ወጥቷል። የሀገሩ ሰው ካልሆንክ መግባባት ከባድ ነው። የሚያስፈልጉህን ነገሮች ማግኘት አትችልም። በተለይ መተኛ ቦታ አታገኝም። ሰው ጨርሶ አልተኛም። ብዙ ሰው የመድር ውስጥ ባቡር መሳፈሪያዎች ውስጥ ገብቷል። እዚያ ደግሞ በጣም ይበርዳል። በተለይ በሌሊት እዚያ መቆየት በጣም ችግር ነው። ሌላ አማራጭ ስለሌለ ግን እዚያው ለመቆየት ተገድናል። ውስጥ ነን ከተማይቱ ውስጥ ቦምብ ሲፈነዳ እንሰማለን። ታንዛኒያዊው ዴቪድ ኑሲያ የዩክሬኗ ሰሜን ምስራቃዊት ከተማ ሃርኪቭ ነዋሪ ነው። እርሱና ሌሎችም አፍሪካውያን ጓደኞቹና የሚያውቃቸው ውጥረት ውስጥ ያሉ ለአፍሪካ እንግሊዘኛ ዝግጅት ክፍላችን ባልደረባ ጃክሰን ምቡንጋዩ ነግሮታል። አካባቢው በወታደራዊ አዋጅ ስር ያለ መሆኑንና ካለፈው አርብ ጀምሮ ከቤቱ አለመውጣቱን ዴቪድ ገልጿል። የሚያውቃቸው ሌሎች ግን ከዩክሬን ለመውጣት ወደ ድንበር አካባቢዎች መሄዳቸውን ተናግሯል። I have one of my friend who started the journey with his family from አንድ ባለፈው አሙዝ ከቤተሰቡ ጋር መንገድ የጀመረ ጓደኛዬ አሁን ደውሎልኝ ነበረ። ፖላንድ ድንበር ላይ መድረሱ ነግሮኛል። ሌሎችም እዚያው ድንበር ላይ የደረሱ ተማሪዎችም መኖራቸውን ሰምቻለሁ። ይሁን እንጂ ድንበሩን ለማቋረጥ ተቸግረዋል። ከመካከላቸው አንዳንዶቹ አቅጣጫ ቀይረው በአቅራቢያቸው ወደሚገኙ የሃንጋሪ፣ የሮማንያና ስሎቬኒያ ድንበሮች እየሄዱ ነው። በዚያ በኩል ለመውጣት እየሞከሩ ነው። በሌላ በኩል ደግሞ ኢትዮጵያውያን ተማሪዎች
አርብና ከአርብ በፊት በነበሩት ቀናት ድንበር አቋርጠው ወደ ፖላንድ እያመሩ እንደነበር ነግረውናል። አርብ ዕለት ያነጋገርናት ኢሌኒ እብሮ የተባለች ተማሪ አውቶቡስ እየፈለገች እንደነበር ገልጻልን ነበር። ቅዳሜ ዕለት ስለ ሁኔታው ጠይቀናት ድንበር መሻገሯንና ነገር ግን ከሷ በተለየ በእስር ላይ የሚገኙ ሌሎች የቀደሙ ተማሪዎች ድንበርን ማቋረጥ ወይም ደግሞ ከእስር ቤት መውጣት እንዳልቻሉ ገልጻልን። በስልክ አነጋግረናቸዋል። ተማሪዎቹን እንደገለጹልን በእስር ቤት ውስጥ ከሚገኙ ወደ 120 አካባቢ ከሚሆኑ ሌሎች እስረኞች ጋር እነሱም በእስር ላይ እንደሚገኙና ለመውጣትም ከፍተኛ ፍላጎት እንዳላቸው በስጋት ውስጥ መሆናቸውን ገልጸውልናል። አንዱን ተማሪ በስልክ አናግረነዋል። ቤተሰቦቻቸው ስላሉበት ሁኔታ ስላላወቁ ስማቸውን ለጊዜው በሌላ ስም ተክቶ እንዳነጋገረን አስቀድሞ አሳውቆናል። እስቲ ጥቂት ቆይታ አድርገናል። ወደ ዩክሬን የሄድከው መቼ ነው? ወደ ዩክሬን የሄድኩትኝ ከሶስት አመት በፊት ነው። 2018 ይሆናል። ለምንድን ነበር የሄድከው? በትምህርት ነበር የሄድኩት። አሁን የት ናችሁ ያላችሁት? እኛ ያለ ነው አሁን ካምፕ ነው። የዩክሬን ሬፊጂ ካምፕ የሚባል አለ። ሉሃስክ የሚባል ከተማ ውስጥ ሆኖ ትንሽ ከዛ ወጣ ብሎ የሆነ ጫካ ውስጥ ነገር ነው ያለው ካምፑ ማለት ነው። ከጦርነቱ በፊት ነው ካምፕ ውስጥ የገባችሁት? አዎ። ምን ያህል ጊዜ ሆናችሁ? 4 ወር የሆነዋለ፣ 6 ወር የሆነዋለ፣ 16 ወር የሆነው አለ። ኢትዮጵያኖቹ ምን ያህል ትሆናላችሁ? ኢትዮጵያኖች አሁን እዚህ ያለ ነው 5-6 ነን። እሺ። ኤርትራኖች አሉ። ስንት ኤርትራውያኖች? ፓኪስታኖች። ኤርትራውያኖች 2 ናቸው። ጀርመን ያለ የኢትዮጵያ ኤምባሲ ያነጋግራችኋል? ትናንትና ኮንታክት ልናደርግ ነበረ የጀርመን ያለ ሰው። እሺ። ወይስ ልኬ ልመልሱልኝ አልቻሉ። በተቀመጠው ስልክ ቁጥር ሞክራችሁ ነበር? አዎ አዎ፣ ቀጥታ ደውዬ አዋርቻት። ኔትወርክ አጋጣሚ አይሰራም ነበር እና ይቆራረጥ ነበረ። ከዛ በኋላ ቮይስ ልኬላት ነበረ። በርሊን ያለች ሙሉ የምትባል አምባሳደር ናት። ወላጆቻችሁ የት ናት? ወላጆቻችን እዚህ እንዳለን አብዛኞቻችን አያውቁም። እንዲያውቁ አልፈለጋችሁም? አዎ፣ ምክንያቱም በዚህ ሰዓት ከዚህም በጦርነቱም አስደማውን ያለንበት ሁኔታም በጣም መጥፎ ስለሆነ ልንነግራቸው አልፈለግንም ይጨነቃሉ በሚል። ወላጆቻቸው ግን ዩክሬን ውስጥ መሆናቸውን እንደሚያውቁ ገልጸውልናል። አያይዘው ከአነጋገርናቸው በኋላ በዋትሳፕ የስልክ መስመራቸው ላይ ያነጋገርናቸው የሚገኙበትን ስፍራ የውጭውን ክፍል በቪዲዮ ቀርጸው ልከውልናል። በምስሉ ላይ እንደሚታየው በርካታ ወታደሮች በአካባቢው ሲንቀሳቀሱ ይታያል። በተጨማሪም እነዚህ ተማሪዎች እንደነገሩን እነርሱና ኢትዮጵያውያኖቹንና ኤርትራውያን ተማሪዎቹን ጨምሮ በአጠቃላይ በዛ የታሰሩት ተማሪዎች ከጠባቂ ፖሊሶች ጋር ግጭት መፍጠራቸውን እንዲወጡም ሲጠይቁ እንደነበር የሚያሳይ ምስሎችንም ልከውልናል። አነስ ያለ ቁጥር ያላቸው ፖሊሶቹ ባሉበት የሚቃወሙ ወጣቶችንም የሚያሳይ ምስል አጋርተውናል። ቀደም ሲል እንደነገርናችሁ ያሉበትን ቦታ ቤተሰቦቻችን ስለማያውቁ በሚል ምስሉን ለራሳችን ይዘነዋል። በፖሊስ ድብደባ ተፈጽሞብናል ብሎናል ይኸው ተማሪ። እስቲ ወደዛው ልመልሳችሁ። እዚህ እንደውም ጠይቀናቸው እዚህ እንዲለቁን ሰብሰብ ብለን ሁላችንም ጠይቀናቸው ደብድበውን ነው የመለሱን። አስወጡን ብለን በጣም ብዙ ሰው ተቅምቷል። ቪዲዮም አለን ቀርጸን ነበረ። ደብድበው መልሰውን ነው ያስገቡን። እና የሚገርምሽ ነገር ደግሞ አሁን እኛ ያለንበት ካምፕ ታንክ ያልፋል፣ የጦርነት መሳሪያዎች ምናምን ያልፋሉ። ወታደሮች ናቸው ሙሉ የከበቡት ማለት ነው። እናንተ የተያዛችሁት ምንድን ነው? እኛ ወደ ሌላ ድንበር ስንሻገር ነው የተያዝነው በህገወጥ። ወዴት? ወደ ሮማንያ። ፖላንድም አለ ሮማንያም አለ፣ ከጦርነቱ በፊት ማለት ነው። ትምህርታችሁን ጨርሳችሁ ነው ሳትጨርሱ? እኛ ነገር ትምህርታችንን ሳንጨርስ የትምህርት ፖስፊር ካርድ የሚባል አለ፣ የትምህርት የተሰጠን ቪዛ፣ ግማሹ ሲሰራ ተይዞ ካንስል ተደረገበት። አጋጣሚ ደግሞ ኢትዮጵያ በነበረው የጦርነት የመጡም ልጆች አሉ በዛ ሰዓት ማለት ነው። ትግራይና ኢትዮጵያ በነበረበት ኮንፍሊክት የመጡ ልጆች አሉ። ወንዶች ብቻ ናቸው ወይ ሴቶች አሉ አብረዋል? አንድ ሴት አለች። ተማሪ እዛው አነጋግሬ ነበር። ስሜ አብርሃም እባላለሁ። የአብርሃም መቼ ነው ከኢትዮጵያ ዩክሬን የገባኸው? ዩክሬን ካቻምና ነው የገባሁት። ምንድን ነበር የምትማረው? ላንጉጅ ነበር የምማረው። አንተም ድንበር ልታቋርጥ ስትል ነው የተያዝከው? አሁን እሱም እንዳለች ስራ በስራ ምክንያት እንዲህ በምሰራበት ሰዓት ላይ ለተማሪዎች አይፈቀድም እና በትምህርት መተን
ሪከርድ እየተያዘብን በሶስተኛው ካንስል ያደርጉታል። እዛ በዛ ሰዓት ያው እዚህ ደግሞ መኖር ስለማይቻል ያለ ፖዚቲካ ቀጥታ ለመውጣት ነው እንሞክረው። ስንሞጣ ይይዙናል እና በዛ ነው እዚህ የገባ ነው። እነዚህ ተማሪዎች መብራት እንደሌላቸው ስልክም የሚያነጋግሩት ተደብቀው መሆኑን ገልጸውልናል። በዩክሬን የኢትዮጵያ ኤምባሲ የለም። ራሻ ሩሲያ የሚገኘው የኢትዮጵያ ኤምባሲ ነው የዩክሬንን ጉዳይ የሚከታተለው። በኤምባሲውን ልናነጋግር ሞክረን አልተሳካልንም። በሌላ በኩል ደግሞ በጀርመን የኢትዮጵያ ኤምባሲ በፌስቡክ ገጹ ላይ ከአርብ ዕለት ጀምሮ በተደጋጋሚ በሚያሰፍረው ጽሁፍ በሩሲያና በዩክሬን መካከል በተፈጠረው ጦርነት ምክንያት ኢትዮጵያውያን ችግር እንዳይገጥማቸው ኤምባሲው ክትትል እያደረገ መሆኑን ገልጿል። ወደ ፖላንድ ድንበር አቋርጠው መሻገር ለሚፈልጉም ከፖላንድ የውጭ ጉዳይ ሚኒስቴር ጋር በመነጋገር ኢትዮጵያውያን ወደ ድንበሩ አቋርጠው ሊገቡ የሚችሉበትን ሁኔታ ማመቻቸቱን ገልጿል። በተቀመጠው የስልክ ቁጥር ላይ እኛም ለማግኘት ሙከራ አድርገን ነበር። በተጨማሪም ደግሞ ከኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ምላሽ ለማግኘት ለቃል አቀባይ አምባሳደር ዲና ሙፍቲን በተደጋጋሚ ደውለናል። ምላሻቸውን እንዳገኘን ይዘን እንመለሳለን። አሁን የደረሰን ቃለ ምልልስ ከጀርመን ከሚገኘው በጀርመን የኢትዮጵያ አምባሳደር ሙሉ ሰለሞን ጋር የተደረገ ቃለ ምልልስ አሁን ከስቱዲዮ ባልደረባይ ሰለሞን አባተ ቆይታ አድርጎ አስቀምጦልናል። በዚህ ምክንያት ቀሪ ዝግጅቶቻችንን አጥፈን ወደዚያው ቃለ ምልልስ የመጀመሪያ ክፍል እናልፋለን።